ሰላም ጤና ይስጥልኝ ውድ የሳይቱ ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም በተለያዩ መረጃዎች በበዓል ማግስት ብቅ ብለናል። ዛሬ ወደ እናንተ የምናመጣቸው ይዘን ብቅ ያልናቸው መረጃዎች ከትኬት ጋር በተገናኘ የትኬት ዋጋ፣ በተለይ ለበዓል፣ ለቀጣይ ለጥምቀት ለምትመጡ እንዲሁም ደግሞ በቀጣይ ከተለያዩ አካባቢ ወደ ኢትዮጵያ ለምትመጡ የትኬት ዋጋዎችን እንዴት ቅናሽ ኦንላይን ማግኘት ይቻላል፣ አሁን ላይ የተወሰኑ አካባቢ ያሉ የትኬት ዋጋዎች ምን ይመስላሉ የሚለውን ነው የምነግራችሁ ማለት ነው። ልክ እንደ ዱባይ ከሳውዲም ከጅዳ እንዲሁም ደግሞ ከካናዳ ከእስራኤል ከሌሎችም ከባህሬን የመሳሰሉ አካባቢዎች ላይ የትኬት ዋጋ ስንት ገባ፣ እንዴት ነው ያለው የሚለውን ነግራችኋለሁ። ከዛ በተጨማሪ ደግሞ ስለ ሳውዲ አረቢያ የጉዞ ህጎች፣ እንዴት ነው መውጣት የሚቻለው፣ ወደዛ ስሜሄድ የሚቻልበት ሁኔታ ምን ይመስላል የሚለውን፣ ከዛ ውጭ በስር ላይ ስላሉ ኢትዮጵያውያንም ያለውን ነገር በተወሰነ መልኩ ነግራችኋለሁ። አብራችሁኝ ሁኑ። ይህ ቻናል በኢንተርናሽናል ጉዞ፣ በቪዛ፣ በአለም አቀፍ ቢዝነሶች የተለያዩ መረጃዎችን ወደ እናንተ ብቅ እያለ ይዞ የሚመጣ ነው ማለት ነው። በያላችሁበት እንግዲህ ሆናችሁ ቤተሰብ ያልናችሁ ቤተሰብ በመሆን ቤተሰብ የሆናችሁ ደግሞ ላይክ፣ ሼር፣ ኮሜንት በማድረግ አብራችሁኝ ኑ። ዝርዝር መረጃውን ነግራችኋለሁ። ከትኬት ጋር በተገናኘ የትኬት ዋጋን ነግሬያችሁ፣ ከዛ ደግሞ እንዴት ኦንላይን ማግኘት ይቻላል፣ እንዴት ነው ያሉ አማራጮችስ የሚሉትን ነግራችኋለሁ። ለዛሬ 7 ቀን በ15 ጃንዋሪ ወደ ኢትዮጵያ ለምትመጡ ከቶሮንቶ ካናዳ ወደ አዲስ አበባ ቀጥታ ፍላይት ለምታደርጉ 840 የካናዳ ዶላር ክፍያ ወጥቶለታል ማለት ነው ኦንላይን። እንዲሁም ደግሞ ከሚላን ከጣሊያን ሀገር ወደ አዲስ አበባ ወደ ኢትዮጵያ ቀጥታ ለምትመጡ 344 ዩሮ ትከፍላላችሁ። ከዛ ውጪ ከቴል አቪቭ ወደ አዲስ አበባ ለምትመጡ 338 የአሜሪካን ዶላር ወጥቶለታል ዋጋ። ከባህሬን ወደ ኢትዮጵያ ለምትመጡ 237 የባህሬን ድራም የባህሬን ዲናር ማለት ነው ወጥቶለታል። እሱም በ15 ነው ይሄ የምነግራችሁ ዋጋ በጃንዋሪ 15 ማለት ነው። እንዲሁም ደግሞ ከጀዳ ወደ ኢትዮጵያ ለምትመጡ 1225 የሳውዲ ሪያል ክፍያ ወጥቶለታል። እንዲሁም ደግሞ ከቤይሩት ወደ ኢትዮጵያ ለምትመጡ 371 የአሜሪካን ዶላር ወጥቶለታል ዋጋ ማለት ነው። ከዛ ውጪ ከዱባይ ወደ ኢትዮጵያ ለምትመጡ 1190 የድርሃም የዱባይ ድርሃም የተባበሩት የአረብ ኤሚሬቶች ድርሃም እያስከፈሉ ነው ያሉት። በቀጣይ ግን እንዴት ነው ትኬት መቁረጥ ያለብን፣ በምን መልኩ ነው የሚለውን ልንገራችሁ። ትኬት አሁን ላይ በጣም የተወደደባቸው አካባቢዎች አሉ፣ እንዲሁም ደግሞ በአንጻራዊ ጥሩ የሚባሉ አካባቢዎችም አሉ። ብዙዎቻችሁ የኦንላይን ትኬት የመቁረጥ ባህል የላችሁም፣ ወይም ደግሞ ኦንላይን አትቆርጡም። የተወሰኑ አካባቢዎች ብቻ ናቸው የሚቆርጡት እንጂ በአካል እየሄዳችሁ ነው እየቆረጣችሁ ያላችሁት። በተለይ ከኢትዮጵያ ወደ ውጭ ጉዞ ለምታደርጉ አሁን ላይ በበሽታው ምክንያት ይሄ መጣ እንጂ ይህ አሰራር መጣ በአካል አይቻልም የሚለው እንጂ በብዛት እንደዛ አልነበረም። ያም በጣም ብዙ የሆነ ገንዘብ ታተርፉ ያደርጋል። ምናልባት አንዳንዴም እስከ 30%ም 25%ም ልታገኙ የምችሉበት እድል አለ፣ ከ15% ጀምሮ። ስለዚህ ኦንላይን መቁረጥ ያለው ጥቅም እሱ ነው። ከዛ ውጪ የስልክ ላይ አፕሊኬሽኖች በጣም ጥሩ ናቸው። በተለይ ለረጅም ጊዜ ለመቁረጥ የምታስቡ በየጊዜው በየቀኑ ቼክ ማድረግ ትችላላችሁ። የትኬት ዋጋ እያጣራችሁ በየጊዜው እጃችሁ ላይ ስለሆነ ወዲያ ወዲያው ቼክ ማድረግ ትችላላችሁ። ከዛ ውጪ ቀላል ናቸው። ያሉትን ሁሉንም አማራጮች ይዘው ይመጣሉ። በተለይ አሁን 10,000 ብር የምትከፍሉበት ካለ፣ 10,000 ዶላር የሚያስከፍል ካለ ለአራት ለአምስት ለቤተሰብ ስትቆርጡ እሱን ዋጋ በ2,000 ዶላር ያመጣላችኋል። በዚህ ቀን ለምትቆርጡ ይህን ያክል ብሎ በብርም በትንሹን በትልቁም እያለ ዘርዝሮ ያመጣላችኋል። ጥቅሙ እሱ ነው። አንጻራዊ የሆኑ ገንዘቦችን ከጎኑ ያስቀምጣል። ስለዚህ እሱ በጣም ጥሩ የሚባለው አማራጩ ነው ማለት ነው። እና ትኬት ለምትቆርጡ በዛ መልኩ አክሰስ ማድረግ ይቻላል፣ መቁረጥ ይቻላል ማለት ነው። ከዛ ውጪ ሌላኛው ቀድሞ መቁረጥ ነው። ቀድሞ መቁረጥ በየትኛውም ቀድሞ ለምትቆርጡ በጣም ከፍተኛ የሆነ ቅናሽ ይኖረዋል። እስከ 60% ቅናሽ የሚኖርበትም አጋጣሚ አለ። ለምሳሌ በዱባይ ራሱ ብንወስድ የዱባይ ትኬት 14,000 ብር የነበረውን 7,000 ብር ልታገኙ ትችላላችሁ። እንዲሁም ደግሞ ለሌሎች አካባቢ ትኬቶችን
1,000 ዶላር የነበረውን 400 300 ዶላር ልታገኙ ትችላላችሁ ማለት ነው። እና 60% ድረስ ቅናሽ የምታገኙበት እድል ይኖራል። ሌላው ደግሞ የማይል ትራንስፈር ነው። ብዙም ሰው ይህን የማይጠቀሙ ማይል መግዛት ማለት ነው። ለምሳሌ እኔ አንድ ከምፈልገው ሰው ማይል ገዛለውኝ። በጣም ዛሬ እንዲያውም ለእናንተ በደንብ ለማብራራት ያሰብኩት ነው ይሄ ነው። ለምሳሌ አንድ ሰው የሼባ ማይል ተጠቃሚ ከሆነ ብዙ ማይል ካለው ብዙ ተጉዞ ማይል ካለው እናንተ ደግሞ ትኬት ከተወደደባችሁ ማይሉን ትወስዱና ትራንስፈር ያደርግላችሁና እናንተ የሆነ ሰዓት ላይ በደንብ በቃ ስትጓዙ ትኬትም ደህና ሲሆን ሲረጋጋ ያን ማይል ታገኙታላችሁ። ያን ማይል እናንተ ደግሞ መልሳችሁ ትራንስፈር ታደርጉለታላችሁ ማለት ነው። ስለዚህ የማይል ትራንስፈር በዚህ መልኩ መጠቀም ትችላላችሁ። በጣም አዋጭ ነው። በተለይ ደግሞ በካሽ ስለማትከፍሉ እናንተም በማይል ነው ትራንስፈር የምታደርጉትና ስለዚህ እሱን ማድረግ ትችላላችሁ ማለት ነው። የማይል ትራንስፈር እነሱ ወደ እናንተ፣ እናንተ ደግሞ ሲመቻችሁ ነገሮችን ስታገኙ ማይል ትራንስፈር ታደርጋላችሁ። ከዛ ውጪ መግዛትም ትችላላችሁ በገንዘብ ማይል ካላቸው ሰዎች እናንተ መውሰድ ትችላላችሁ። የማይል ትራንስፈር በዚህ መልኩ ነው በጣም ርካሽ የሚሆነው እናንተም ትራንስፈር ስለምታደርጉ ስለምትከፍሉም ማለት ነው። ሌላው ደግሞ ከዚህ ከማይል ጋር በተገናኘ የሌሎች አየር መንገዶችንም መጠቀም ይቻላል። የኢትዮጵያ አየር መንገድ ሼባ ማይልስ እንደሚባለው ሌሎችም አላቸው እና ኤምሬትም፣ ሌሎችም ሳውዲ፣ ሁሉም የራሱ የሆነ አለው እና ምናልባት በድርጅት ለምትመላለሱ ሰዎች በሌሎች አጋጣሚዎች ካላችሁ እናንተም ያንን ትራንስፈር ማድረግ ትችላላችሁ። ትራንስፈር አድርጋችሁ ያ ሰው የዛን አካውንት ካለው ወይም ከከፈተ በዛ ትራንስፈር መደራረግ ይቻላል። ኖርማሊ የሼባ ማይልስም የሌሎችም አየር መንገዶች አገልግሎት ማግኘት የምትችሉት ስትጓዙ በሚሰጣችሁ በሚከፈትላችሁ የትራንስፈር አካውንት ነው። እዛው ሼባ ማይልስ ላይ ማይላችሁን ይነግራችኋል። ከዛ እናንተ እሱን መጠቀም ትችላላችሁ ማለት ነው። እና ይሄ እንግዲህ በሰፊው እየተደረገ ያልሆነ ነው። በብዛት እናንተ ደግሞ ይህንን በተጓዛችሁ ቁጥር እዛ ውስጥ መግባቱን ቼክ ማድረግ ትችላላችሁ። የእናንተ ሼባ ማይል ውስጥ መግባቱን እናንተ ርቀታችሁ ሁልጊዜ ከአንድ ቦታ ወደ አንድ ቦታ ስትጓዙ የዛ ማይል ወደ ሼባ ማይል ውስጥ ትራንስፈር መደረጉን ቼክ ማድረግ አለባችሁ ማለት ነው። ገብቷል ወይ እያላችሁ እዛው ትኬት ኦፊስ ማስገባት፣ አንዳንዴ ደግሞ ቁጥሩን ካወቃችሁት ኦንላይንም ገብታችሁ ቼክ ማድረግም ትችላላችሁ። በዚህ መልኩ ማወቅ ትችላላችሁ። ቀጣይ እንግዲህ ወደ እናንተ ይዤ የመጣሁት መረጃ ከሳውዲ ጋር ይገናኛል። ሳውዲ አረቢያ የኢንተርናሽናል በረራ ሰርዛ መቆይቷ የሚታወቅ ነው። ዓለም ላይ ካሉ ሀገራት ውስጥ እንደሷ ረጅም ጊዜ ይሰረዛል ለማለት እንቸገራለን። በጣም በሰፊው ነው ይዛው የቆየችው መውጣት መግባት አይቻልም በሚል። ከዛ ውጪ በቅርብ ያወጣችሁ መረጃ አለ። አሁን ላይ ችግር የለው መግባት መውጣትም ይቻላል የሚል በሶስት የወጣ ነበረ። በጃንዋሪ 3 የወጣ መረጃ ከቀናት በፊት ማለት ነው። ይሄ መረጃ የሚያሳየው ከአራት ቀን በፊት የወጣው መረጃ የሚያሳየው ምንድን ነው? ወደ ሳውዲ ከሰው ወደ ሳውዲ ሀገር የሚደረግ የትኛውንም በረራ በተለይ ደግሞ ከሁለት ሀገራት ውጭ ከደቡብ አፍሪካና ከለንደን ከሚመጡ ከዩናይትድ ኪንግደም በተለይ እንደ ሀገር ከዛ የሚመጡ ፍላይቶችን ብቻ ለ14 ቀን እዛ ሄዳችሁ በመኖሪያ ቤታችሁ ውስጥ የሳውዲ ዜግነት ካላችሁ፣ የሳውዲ ዜግነት ከሌላችሁ ደግሞ በማቆያ ቦታ ውስጥ የምትቆዩት 14 ቀን ነው የሚሆነው ከሁለቱ ሀገራት ለሚመጡ ሰዎች ብቻ። ከሌሎች ቦታዎች ላይ የሚመጡ ከለንደን እና ከደቡብ አፍሪካ ውጭ ለሆኑ ሀገራት 7 ቀን ነው እዛ ሄዶ መቆየት የሚቻለው። ከዛ ውጪ ከመምጣታችሁ በፊት ባሉ 3 ቀናት ውስጥ የፒሲአር ቴስት ማድረግ ይጠበቅባችኋል። የኮቪድ ነጻ ምርመራ ማለት ነው። ያን አድርጋችሁ ነው መግባት ያለባችሁ። ከዛ 7 ቀን ለሌሎች አካባቢዎች ከደቡብ አፍሪካ እና ከለንደን ላይ የሚመጡ ደግሞ 14 ቀን ቆይታችሁ መግባት ትችላላችሁ ተብሏል። ስለዚህ ምንም ችግር የለውም። እነዚህን መስፈርቶች ካሟላችሁ ወደ ሳውዲ መግባት ይቻላል። ከዛ ውጭ ከእስረኞች ጋር በተገናኘ አሁን ላይ የሴቶች እስረኞች ወይም የሴቶች ሰብአዊ መብት ተሟጋቾች ድምጻቸውን እያሰሙ ነው ያሉት። በጣም በከፍተኛ ሁኔታ በየቦታው ጩኸት እየተሰማ ነው ያለው። የሳውዲ እስረኞች አያያዝ በጣም በአስከፊ ሁኔታ ላይ ነው ያለው በሚል በተለያዩ ሚዲያዎችም እየተሰራጨ ነው ያለው። እንዲሁም አሁን ላይ ሙሉ በሙሉ በረራ የተደረገ ስላልሆነ መውጣት የሚችሉ እስረኞችም ካሉ እነሱን በተመለከተ ምንም አይነት መረጃ ማግኘት አሁን ላይ አይቻልም። መረጃ ብቻ ሳይሆን ሳውዲ ምንም አይነት ማሻሻያ ማውጣት አትችልም። አሁን ላይ የእስረኞችን ሁኔታ በተመለከተ
ሀገራት ሲፈቅዱ በረራ እንዲሁም ደግሞ እሷም ሙሉ በሙሉ በረራ እንደ ልብ መውጣት መግባት ይቻላል የሚለውም ከክትባቱ በተለይ በኋላ አዳዲስ ነገሮች ይከሰታሉ ተብሎ ይጠበቃል። እኛም እንግዲህ የተለያዩ መረጃዎችን ይዘን ወደ እናንተ ብቅ የምንል ነው የሚሆነው። ዛሬ ወደ እናንተ ይዤ የመጣሁት መረጃ ይሄን ይመስል ነበር። በቀጣይ በሌሎች በዓለም አቀፍ በረራዎች፣ በኢንተርናሽናል ቪዛ፣ በጉዞ መረጃዎች ወደ እናንተ ብቅ እላለሁ። ኮሜንት፣ ላይክ፣ ሼር በማድረግ እንደተለመደው አብራችሁኝ ሁኑ። ኢትዮጵያውያን በያላችሁበት ሰላማችሁ